بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه تملكاتوش زارم يهونا يالفون برغرام من شعب مدرك زارم بسولاي يتوسنو نتبوچن لموايت يزن كربنال يامن دينو نبياتنا عليه الصلاة والسلام كليلاو من التكتايقار تكتايشون ديتن دي منور ياستمرون ياسايون النجزان قدائبا من ملكتنا اسلام يتني أهل سكي هايمانوت مهونون فما انم لايت الاتشاني ما يسادر ما انم لايت الاتشاني للو السن فمرك لا يكفلوش بيتشا سون دير ردعونا انداك ومن فرلقو سلامن بهايل مهونا በጥላቻ መልክ ላዩት ክፍል የተወሰዱስታ ሆነ የነበሩት ወይም በነብያችንም ግዜ ሆነ ከዛም በኋላ የተወሰዱት እርምጃዎችን ቢኖሩ በኃይል እንትንላለ ላሉ ክፍሎች ካልሆነ በስተቀር ከዛውጭ ከሌላው ጋር በሰላም የሚኖርና በሰላም መኖር እንዳለበት የሚያስተምር እምነት ብቻኛ ማለት ይቻላል እና ዛሬም እሱ ይቀርብ ያለው ነብያችን አለይሂ ሰላቱ ወሰላም ከዚሁ መገለጫ አንዱ ካሳዩን አለይሂ ሰላቱ ወሰላም የሁዘይፋና ያባቱ የየማን ጉዳይ በቂ ሊሆን ይችላል። ሁዘይፋት ኢብኑ የማን ወደ ነብያችን አለይሂ ሰላቱ ወሰላም ዚያራ ወደ መዲና እየሄደ ባለበት ሁለቱ እየሄዱ ነብያችን ሊዘይሩ መንገድ ላይ ቁረይሾች ይዟቸዋል። ወደ በድር ዘመቻ የሚሄዱት ማለት ነው። ነብያችን አለይሂ ሰላቱ ወሰላም ሁላችሁም ታቃላችሁ ከመዲና 313 ሰዎችን ይዘው ወጥተው መንገር ላይ ሀብታቸውና ንብረታቸውን ለመበቀል ነበር። አቡ ሱፊያን የመካን ንግድ ይዞ ወደ ሻም ሂዷል። ተሻም እየተመለሰ ወደ መካ እየገቡ ነው ሲሏቸው መንገር ላይ እሱን ጠብቀው ይዘው መካ ላይ የተዘረፈባቸው መካ ላይ የተወረሱት ሀብታቸውን ለመበቀልና ያለመመለስ ነበር ጥረቱ በድር የተከሰተበት ክስተት። ከዛ ያው አቡ ሱፊያን ላከ። ሁላችሁም የምታውቁት ታሪክና ሲራ ነው። አቡ ሱፊያን ለመኮች ይሄው መሐመድ መንገር ላይ እየጠበቀኝ ነው፣ ሀብታችሁ ሊዘረፍ ነው፣ ንብረታችሁ ሊዘርፈው ነው፣ ድረሱልኝ ብሎ ለመኮች በማስተላለፉ ትዛዝ መካ ነጋሪት መጥቶ ተነሳ። በማን በአቡ ጀህል አማካይነት ተነስቶ ሄደ ቀጥታ ጉዞን ቀጠለ ገባ። ጉዞን ቀጥሎ ይሄዱ ባሉበት ቁረይሾቹ ተመካ ተነስቶ ሁዘይፋና የማን ተመካ ወደ መዲና ይሄርን ይያለን እኛ ነብያችን ጋር ለመቀላቀል አይደለም መዲና ሳቸውን እዛ ለመዘየር ነበር ምን ሄደው አሉ። መንገር ላይ ይዟቸዋል። ወደ የት ነው የምትሄዱት? ነብያችንን ዚያራ መዲና ወደሱ ነው ምን ሄደው ቃል ግቡ እሱ ጋር ተባብራችሁ መታችሁ ራቶጉን ቃል ግቡ እንልቀቃችሁ ወደስም ተዱ ከሆነ ለጦርነቱ ከሆነ አንለቃችሁም። እሱ እንደዚህ ሀብታችንና ንብረታችንን ሊቀማ የመጣነው ነው አይደለም እንደሚባለው እሱ ጋር ልትቀላቀሉ ከሆነ አንለቃችሁም ይሏቸዋል። ቃል ገቡ እኛሳቸው ጋር መቀላቀል አይደለም ለዚያራ ነው መዲና ይሄርን ያለነው ሲሏቸው ለቀቋቸው ቁረይሾቹ። ሱብሃንአላህ ቁረይሾቹ ለቀቋቸው። ከለቀቋቸው በኋላ ሲሄዱ መንገር ላይ ነብያችን ወደ በድር ሲመጡ መንገር ላይ ያገኙቸዋል። ሹፍ የነብያችን ህክማ አለይሂ ሰላቱ ወሰላም እስላም እንዴት እንደሚያስተምር ነብያችን እንዴት እንደሚያስተምሩን ስነ መግባርን ማተመልከት። እነዚህን ሰዎች ያገኙቸው ወዴት ወደ መዲና ወደ ርሶ እየመጣን ነበር እና እንግዲህ አብረን እንመለስ አሏቸው። እና ዚማ ከም ምን ይሏቸዋል ቁረይሾች መንገር ላይ ቋግይተውን አንለቃችሁም ብለውን ወደ መሐመድ ለመቀላቀል ከሆነ አንለቃችሁም ብለውን አህዳስ ገቡን ያለ ወደ መዲና ለመሄድ ነው እኛሳቸው ጋር ለመቀላቀል አይደለም ወደ መዲና ነው ምን ሄደው ብለን ቃል አስገቡን እና አሁን እኛ እርሶ ጋር መሄድ እንፈልጋለን ስለዋቸው ይሄማ አይሆንም አላችሁ። ነብያችን አለይሂ ሰላቱ ወሰላም አህዳቸው መከበር አለበት ቃል አስገብተዋችኋል ቃል ገብታችኋል ቀጥታ ወደ መዲና ሂዱ እኔ ጋማ መቀላቀላችሁም ቃል ነው ቃላቸው መከበር
አህዲ ነው አህዱ መቀበር መጠበቅ አለበት ብለው ነብያችን አለይሂ ሰላቱ ወሰለም ሁዘይፋ ሁሉ ጊዜ ያወራት ነበር ይችን በድርኩ ያልተቀላቀልኩት በድር ዘመቻ ላይ የቀረብኝ በዚህ ነው ነብያችን አህዳቸውን አታፍርሱ የነሱን የገባችሁትን ቃልማ ማፍረስ አይቻልም ሂዱ የካፊርን አህድ ካፊር ጋር እንኳን የምትገባውን አህድ የምትገባውን ውል ማል ይሁድ ወነሳራ ወልሙሽሪክ ቃሉ መከበር አለበት ነው ነብያችን አለይሂ ሰላቱ ወሰለም ያስተማሩን ያሉት ቃል ቃል ነው ማንንም ጋር ይሁንና በዚህ ምክንያት ሁዘይፋና የማን አባቱ በድር ዘመቻ ላይ ሳይቀላቀሉ የቀሩበት በዚህ ምክንያት ነው ነብያችን የነሱን አህድ የቁረይሾችን አህድ አክብሩ ብለው መለሱን መዲና ገባን ይላል ይሄ ትልቅ ትምህርት ነው ወንድሞች እህቶች ለኛ በህይወታችን አሁን ከማንም ጋር ከተለያየ መተከታይ ጋር ነው ምን ኖረው ምን ማድረግ እንዳለብን ነብያችን አለይሂ ሰላቱ ወሰለም እያስተማሩን ነው አንተንም ምንንም አንቺንም ቃልየቱን ያህል ክብደት ያለው መሆኑ አህዲየቱን ያህል ከባድ መሆኑን ነው ነብያችን እያሰመሩበት ያሉት ከማንም ጋር ይሁን ሰውን አትመልከት ነው ቃል ገብተሃል አህድ ገብተሃል ተዋውለሃል በውልህ መሰረቱ ጣ ነው ይሄ ትልቅ የህይወት ስንቅ ነው ሌላው አሁንም ነብያችን አለይሂ ሰላቱ ወሰለም በነገራችን ላይ የዛሬውን ፕሮግራም ባለፈው ተነጋግረንበታል ባለፈው ተወያይተናል ወንድሞች ግን ሰዎች ለምን ሰፋ አድርጋችሁ ይሄንን ነገር ሰፋ አድርጋችሁ በትደግሙልን የሚል ጥያቄ ስለነበረ በዛ ምክንያት ነው እንጂ ታይቷል ባለፈው ፕሮግራም ይሄ ታይቷል ነብያችን አለይሂ ሰላቱ ወሰለም ሌላው ከሚያስደንቀው አሁንም ከሚገርመው ቃልን ከመጠበቅ አንጻር ቃል እንዴት መጠበቅ እንዳለበት አህድ አንተና እኔ እንደቀላል ምናየው አንተና እኔ ምንም ከእስላም ጋር ሳናገናኝ እንደቀላል ምናየው ነብያችን አለይሂ ሰላቱ ወሰለም ካፊር ጋር እንኳን ቢሆን እንዴት ቦታ እንደሰጡትና እንዴት እንደ ክብደት እንደሰጡት እንመልከታ አሁንም ልክ የማንና ሁዘይፋና የማን እንዳደረጉት አሁንም ደግሞ ነብያችን አለይሂ ሰላቱ ወሰለም የሁዴይቢያ ዘመቻ የሁዴይቢያ ወደ መካ ሊመጡ በስድስተኛው አመተ ሂጅራ ከሁዴይቢያ ላይ መለሷቸው ይሄ በሲራ ታሪክ ሁላችሁም የምታውቁት ነው ሁዴይቢያ ላይ እንዳለው ሁዴይቢያ በዚህ በጅዳና በመካ አማካይነት ተመዲና ዙሮ እንደዚህ መጥተው ሁዴይቢያ ላይ ሲደርሱ ነው ከዛ ነው የመለሷቸው ቁረይሾች ነብያችንን አለይሂ ሰላቱ ወሰለም ሰውላኩ አስጠየቋቸው እኔ ለጦርነት አይደለም የመጣሁት ለምንም ነገር አይደለም እባካችሁ ዑምራ አድርጌ ለመህር ነውና ፈቀዱልኝ ብሏቸው በምንም አይነት ያለ ፍቃዳችን እንድትመጣለህ በሚል በነብያችን ለአለይሂ ሰላቱ ወሰለም ያንንም በመውሰድ እንዳይገቡ አረጋቸው ግን ውል እንዋዋል ዛሬ ያለ ፍቃድ ነው የመጣውና ለሚቀጥለው እንደምትመጣ ውል እንዋዋል ብለው ውል ተዋዋሉ አላኩል ለሃል በጣም የሚገርም ነው ውሉም ሰፋ ያለ ነው ውሉም የሚገርም ነው በዛን ሰዓት ትልቁ ከውሉ ብዙ ነጥቦች አሉ በንዶች አሉ ተናዛ ተመንዶች ውስጥ ከነጥቦች ውስጥ አንዱ ምን ነበር ሲዋዋሉ ከሙሽሪኮቹ ወደ መዲና ወደ ነብያችን የመጣ እነሱ ሳይፈቅዱለት ተሸሽጎ ተሰውሮ የመጣን ነብያችን ይዘው ሊሰጡ ከሳቸው ደግሞ ከነብያችን ጋር ተመልሶ ወደ መካ የመጣ ቁረይሾች ላይነኩት ይሄንን ነብያችን ተቀበለው አለይሂ ሰላቱ ወሰለም እሺ ብለው ተፈራረሙ ህክማውንና ጥበቡን የሚያቆት ሳይከው ስለነበሩ ሱሐባው በዚህን ሰዓት ነው እዚህ ነጥብ ላይ ሁሉም የተሰማውና ዑመርማ ሃያልም ስለነበሩ ደፍረው ድረስ ነብያችን የተናገሩበት ለምን ነው ያ ረሱላህ በዲናችን ላይ እንዴ ውርደትን የበታችነትን እንዴት እንቀበላለን
لا نقبل الدنيه في ديننا بامنتاچن لاي يبتاچنتنما ان نقبلم كنيا يمطاو الناسو ليقبلوت كنسن تملو يمطاون اسالفل نسط انديت يوهنال يا رسول الله راچو نبياچن عليه الصلاه والسلام مچرشا لاي አስተንጋጭ ቃል ዑመር ድረስ የተናገሩበት ሁኔታ አነ ረሱልላህ እና አይደለሁም ያአላህ መልአክተኛው እና አይደለሁም ብለው እስተሚናገሩ ድረስ እዚሁ ላይ ውሉ ተፈጽሞ እንዳለ የውሉ አስፈጻሚ ማን ነበር ከነሱ የተላከው ሱሃይል ኢብኑ አምር ነበር ሱሃይል ኢብኑ አምር የሚባለው ሰውዬ እሱ ነበር መጀመሪያ ዑርወት ኢብኑ መስዑድ ተቀፊ ዑርወት ነበር ኡሮት ጋር ሳይግባቡ ተመለሰ መኮቸላኩት ማለት ነው ቁረይሾቸላኩት በሁለተኛ ዙር ሱሃይል መጣ ሱሃይል ሲመጣ ሰሁለል አምራሉ ነብያችን እንግዲህ አሁን ዛሬ ነገሩ በቃ ገብቷል ተፋኡላዩ ማለት ነው ነብያችን አለይሂ ሰላም ውሉ ሲፈረም የዚህ የሱሃይል ልጅ አቡ ጀንደል የሚባል ልጅ መካ ውስጥ ታስሮ ስብስት ነው ያለው መካ ውስጥ በመስለማቸው አስረው ሚያሰቃዩአቸው ክፍሎች ነበሩ እንደና አያሻሉት ይሄ አቡ ጀንደልም የዚህ የሱሃይል ልጅ ነው ሰልሞ በመስለሙ ታስሮ መካ ውስጥ ነው ያለው አሁን ተፈራርመው ጨርሰው ኦኬ ተብሎ ሊበታተኑ እነሱ ወደ መዲና ሊመለሱ እነኞቹ ወደ መካ ሊመለሱ እየተዘጋጁ ባሉበት አቡ ጀንደል አምልጦ ይመጣል አምልጦ መጣ አምልጦ ሲመጣ በቃ መጥቶ ነብያችን ጋር ተቀላቀለ አለይሂ ሰላቱ ወሰላም አሁን አባቷ የው ሱሃይል ይሄው የውላችን የመጀመር አርምጃው ይሄ ነው እንግዲህ ታሁን ይጀምራል አላችሁ ነብያችን አለይሂ ሰላም ካሁን ይጀምራል መሐመድ ሱብሃንአላህ ሐኪሙ ነብይ አለይሂ ሰላቱ ወሰላም አቡ ጀንደልን ያዙትና ነገሩት አብሽር ልጅ አሁን قال جبتشالو سواولن على عهدنا وول جبتشالو وولون على فرسم ان بتملس عمت اندوسم تسمع رسول الله انذي تسقايتش انذي كوني متيتش اهم ملسو دمو ليلا نغير ارغونيال ياسقاني ابشر الله فرجاون يمطاللوت اندالوتم فرجاون امطاللت تساچون تتو تتملس بوالا ليلا منغدا اسمرو قطتاو دي مدينه براسو قطلا قطتا هيده እናዛ ሆኖ ቦታ ላይ ቡድን ፈጥረው በቃ ራሳቸው ነብያችንንም ላለማስቸገር ቡድን ፈጥረው ተቀምጠው ከዛ በኋላ እንደውም ይችውል እንድትነሳም ተደረገ እና ነብያችን አለይሂ ሰላቱ ወሰላም በዚህ ያሳዩት እንትን የሚገርም ነው መልካቾቻችን ተጥንሽ ረፍት በኋላ እንመለሳለን በመስመር ተጠባበቁ بسم الله الرحمن الرحيم نا بجمرنو برنامج لاي انقطلالن يا ابو جندلن بوداي نيازنو يا سهيل بن عمرو اللج حديبيا لاي نبياچن عليه الصلاه والسلام ولن قرسو كسر بيت فتا عملتو متو صحاباو قال لي قلاقلنا ود مدينه لي هيد باسببت غزي نبياچن اي ولو مكبر علبت ولينا كبر الله بلو مناغراچو كمياسكرمو አንዱ ነጥብ ይሄ ነው ካፊሮች ጋር በገቡቱል መሰረት ሙእሚኑ ሙስሊሙ ያይምሰቃይ አምልጦ በመምጣቱ ውሉን ላለማፍረስ ነብያችን ሌላ መፍቲህ ነገሩት ሌላውን መፍቲህ ተጠቀመ በሌላው መፍቲህ እንጂ ነብያችን ቁረይሾች ጋር ያረጉትን ውል እንኳን ሊያፈርሱ አልፈለጉም ነብያችን አለይሂ ሰላቱ ወሰላም ኢስላም እንደዚህ ነው የሚያስተምረን ነብያችን አለይሂ ሰላቱ ወሰላም ሐኪሙ ነብይ በዛለት ሲጻፍ የምታቁት ሁላችሁም በሲራ ላይ ሲጻፍ እንኳን ሚ መሐመድ ረሱልላህ ሃዛ ማ ሳላህ ቢሂ ሱሃይል ኢብኑ አምር ማ መሐመድ ረሱልላህ
ተብሎ ሲጻፍ ሁሉ አሊይ በሚጽፉበት ሰዓት ይሄንል አንተ ሱሃይል ምን እንደነበር ያለው እንዴት ረሱላህ የሚለው ቃል ይጻፋል ረሱላህ የሚለው ቃል እንጂ ማን ያጣላና ይሄን አለመቀበላችን አይደለም እናንተ ጋር ለዚህ ያበቃን እናም በዚህ ላይ አልፈርም ረሱላህ በሚለው ቃል መሐመድ ኢብኑ አብዱላህ በል እንጂ ረሱላህ በሚለው አልቀበልም ብሎ አመጽ ያነሳ ጻሐፊውም እኔማ ያመንኩበት ጉዳይ ነው አላፈርስም ይሄን ቃል ያመንኩበት ነው አልሰረዝም ይላል ነብያችን አለይሂ ሰላቱ ወሰላም አልሐኪም አዛኙ ለጢፍ አዛኙ ነብይ በዚህ ሁሉ መፍረስ የለበትም ብለብዙ ነው ትልቁም ነገር ነው እኮ ይሄን ሁሉ እንትን ይያልና ያለው የሱ ረሱላህ አለ ቀረ በሱም ይቀር ጉዳይ አይደለም በዚህ ቃል አንጣላም እኔማ ያመንኩበት ጉዳይ ነው በምንም አይነት ይሄንን አልሰርዝም አሉ ይባላል ጻፉ አልይ ናቸው ይባላል በሲራ ላይ እንደተዘገበው አሳየኛሉና ነብያችን አለይሂ ሰላቱ ወሰላም አንነብዩ ኡሚይ ያችን እንትን ሰረዙ ይባላል ራሳቸው ሰረዟት ነብያችን ረሱላህ ምትለውን በዛ ቦታ ላይ መሐመድ ኢብኑ አብዱላህ የሚለው እንዲጻፍ አስደረጉ እንደ አይነት ሐኪም ነብይ ነበር እንዳሉትም የሁዴይቢያ ውል ነው ትልቅ ነስር ያመጣ አህዱን አፈረሱ በሚቀጥለው እነሱ ዑምራተል ቀዳ ባመቱ እንዲመጡ ነው እንትን ያሏቸው አህዱን አፈረሱ እዛ ላይ የተገባቸውን ሁሉ መጀመሪያ እነሱ አፈረሷት ቀጥታ ሳያስቡት በ8ኛው አመት 10 አመት ነበር ሁሉ በ8ኛው አመት መካን ተቆጣጠሩ ነብያችን አለይሂ ሰላቱ ወሰላም ሁሉ ግን 10 አመት ነበር ስለዚህ ነብያችን አለይሂ ሰላቱ ወሰላም ለኡማቸው ያስተማሩት ትምህርት ያስተላልፉት ትምርት ሱብሃንአላህ የሚገርምና ስለናቂ እንቁ ለዚህ ዓለም ቢመረራበት بنመረራበት ከሁሉም ጋር ሰላም ምን ኖርበት እስላምን በቃል ብቻ ሳይሆን በተግባር ልናስተምር የምንችልበት ትምርት ነው ነብያችን ያስተማሩና አለይሂ ሰላቱ ወሰላም የሰጡን ለኡማቸው ሌላው አሁንም ከዚህ ጋር ምናየው ነብያችን አለይሂ ሰላቱ ወሰላም መካ ከሄዱ በኋላ ያስማ እናት ትመጣለች ተመካ መዲና አስማ ቢንቱ አቢበክር ሲዲቅ ረዲየላሁ ተዓላ አንሃ ያ አቡበክር ሲዲቅ ልጅ አስማ እናቷ ቁሰይላ የሚባሉት ማአኩፍሪها መዲና ትመጣለች ለዚያራ ልጅ አልዘይር አሁን መታ ቤቷ ስትገባ ብራይ ገባታል አስማ እና ነብያችን መጠየቅ አለብኝ እንጂ ነብዬ መጠየቅ አለብኝ እንዴት እሷ ሙሽሪካት ናት እንዴት እሷን ማስተናገድ እሷን እንትን የመቀጠል ይኖርብኛል በምንም አላረገው ማለችና አኢሻ ባወሩት ነብያችን ጋር ላከች አለይሂ ሰላቱ ወሰላም ነብያችን ጋር ላከች እናቴ መጣለች ያአት ኡሚ الناس يمتعش للتأييقين مع كفرها كافر كمهنو أقا متعش من دينو مادرق اللبنين يا رسول الله كافرتنات سيلي أمكي نالوات نبياتش عليه الصلاة والسلام الناتشن ما ተንከባከቢያት የሚያስፈልጋትን ነገር ሁሉ አድርግላት እምነቷ ራስዋ ነው አንቺ ግን በእናትነቷ አንቺ በልጅነትሽ ማድረግ የሚገባውን ነገር ሁሉ አድርግላት ብለው ነብያችን አለይሂ ሰላቱ ወሰላም ለአስማ አላኩ ነው የሚሉት አይሻ ረዲየላሁ ተዓላ አንሃ እና ሐታ ተሙሽሪኮቹ ጋር እንኳን ይሄን ነው ያስተማሩን ይሄ ቁርአንም የነገረን ነው ቁርአንም የነገረን ነው የቁርአኑን እንትን ነው ተግባር ያሳዩን ያሉት ነብያችን አለይሂ ሰላም ወሰይነል ኢንሳነ ቢዋሊዲሂ ኢህሳና የሚለን ወኢን ጃሃዳከ አላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ወላጆችን ተንከባከብ በወላጆቻችሁ ላይ መልካም ስራን እንድትሰሩ ለወላጆቻችሁ መልካም ሁኔታ እንድትሉላቸው
ወላጆቻችሁን እንድታስደስቱ በህይወት አግይታችሁ አዘናችኋል ግዳጅ ነው ይላል ቁርአን። ወላጆች ላይ በጣም ሰፋ ያለና ከፍ ያለ ወሲያ ነው ቁርአንም ነብያችንም አለይሂ ሰላቱ ወሰላም የተናገሩትና በዛው ቀጥሎ ምን አለ ወኢን ጃሃዳከ እነሱ ልትታዘዛቸው የማትችለው ነጥብ ቢኖር አንድና አንድ ነው ማንንም ልንታዘዝም አንችል ማንንም ቢያዝ ልትፈጽም የማትችለው ልትደራደርበት የማይቻለው አንድ ነጥብ ብቻ ነው የነገረን ወኢን ጃሃዳከ አላ አን ትሽሪከ ቢ በእኔ እንድታሻርክ ሽርክ ላይ እንድትወርቅ ግን ቢታገሉህ እነዚህ ወላጆች እነዚህ ይሄን አርግላችሁ ይሄን ሁለት አርግላችሁ ያልኩ ወላጆች ለዚህ በኩል ለሽርክ በኩል ቢታገሉ ፈላቱ ጥዑማ እዚህ ላይ እሺ ማለት የለም መደራደር የለም በዚህ ዙሪያ ላይ በሽርክ ዙሪያ ላይ መደራደር የሚባል ነገር የለም ለምን የخالق السماوات والارض የሱ መብት ነው የሱ መብት ለማንም ለመخلوق አንደራደርበትምና በዛው ቀጥሎ ምን አላዳ እነዚሁን ፈላቱ ጥዑማ እሺ እንዳትላችሁ በሽርክ ላይ ልጅ ይሄን ነገር አድርግ ቢሉ የሽርክ ነገር ሃይ የማምነቱ አይፈቅድም መየ አይፈቅድልኝም ሃይማኖት አይፈቅድም ነው ማለት ያለብህ وصاحبهما في الدنيا معروف ይሄን ሲባል በዱንያ ላይ መልካም ስራ ስራላቸው መልካም ስነ መግባር አሳያቸው በጥሩ ሁኔታ ተባበራቸው በጥሩ ሁኔታ ወላጆችህን ተባበራቸው ይላል ይሄ ሲባል ከነሱ ጋር ያለው ማህበራዊ ኑሮ ከነሱ ጋር ያለው ጥሩ ግንኙነት ይቋረጣል ማለት አይደለም ነው የሚለው ቁርአን ይሄው አሁን አስማ ላይ እንዳየ ነው ማለት ነው እናት ናት መጣች ይሄን ያህል መንገድ አቋርጣ ተመካ መዲና መጣች ለጃቢ ትገባች ለጃቢ ስትገባ በእነሱ የተለያዩ ናቸው ሲኛዋ ሙስሊመት ናት ሲኛዋ ሙሽሪካት ናት እናቲቱ ግን ነብየ ሲሊ ኡመኪ እናትሽን አደራ መልካም በመልካም ሁኔታ ተቀበያት አስደስቻት ነአሏት ነብያችን አለይሂ ሰላቱ ወሰለምና ይሄ ቁርአንም ያለን ተሽርኩጭ ባለ ነገር ተሽርኩጭ ባሉ ማህበራዊ ኑሮ በሌላው ሙሽሪኮች እንኳን ቢሆኑ ወላጆች እንኳን ነሳራና ይሁዳ አይደለም ሙሽሪኮች እንኳን ቢሆኑ በሰላም መኖር እነሱ ጋር ትችላላችሁ በሰላም ኑሩ ነው የሚለን ይሄ እንግዲህ እስላም ካስተማረው ትልቅ አስገራሚና አስደናቂ ሁኔታዎች ናቸው ሌላው አሁንም ከዚህ ጋር የምናየው ነብያችን አለይሂ ሰላቱ ወሰለም የሚገርም ነው መዲና አቡራፊ የሚባል ሙሽሪክ መኮች መዲና ነብያችን ጋር ይልኩታል ተመካ ወደ መዲና መጣ አቡራፊ አሁን ዛ ነብያችን ጋር መዲና ከመጣ በኋላ ቁረሾች ናቸው የላኩት ለሆነ ውል ነው ሁኔታዎችን እዛ በቆየበት ቆይታ መዲና ላይ ሁኔታዎችን ሲያይ እስላም ሳበው አላህ ሂዳያ ልቡ ላይ ጣለለት ሌላ የለም አላህ ሂዳያውን ልቡ ላይ ጣለለትና ሊሰልም ፈለገ ሰለም አሁን ወደ መካ ከይ በኋላ በቃኝ አልመለስ የሚላቸዋል አቡ ራፊ ወፍድ ቁረይሽ የቁረይሽ ልኡካን ነብያችን አለይሂ ሰላቱ ወሰለም እንድናሉ ስምናን ተቀብሏልኩ ሱብሃነከ ያ ረብ ምን አይነት ነብይ ናቸው ላ አይሆንም ነው ያሉት ተመለስ ይጄ ተመለስ ወርጅዕኒ ባዕደሁ ይሄ አሁን ያለው ስሜት የእስልምናው ጥንካሬው የእስልምናው ፍቅሩ ይሄ አሁን እዛም በህርክበት እዛ ከህርክ በኋላ ከተሰማህና ካገኘው ግዳጅ እኮ አይደለም በፍላጎት ነው እየሰጡት ያሉት በግዳጅ ሳይሆን አሁን ይሄ ደስታው የእስላም ውበቱ አሁን የገባህበት ያመንክበት እንደዚሁ እንዳለ እዛ ከተመለስክ በኋላ እንትን ካለ ከዛ በኋላ ተመለስ እንጂ ወዴኔና ቶሎ እንጂ አሁን በዚህ በመጣህበትማ ሉካነ ተልካሃል ተመለስ እዛ ከህርክ በኋላ አንተ በራስ ፍቃድ መመለስ ትችላለህ ብለው ነብያችን አለይሂ ሰላቱ ወሰለም አስተማሩት አቡ ራፊዕን ይባላል አቡ ራፊ ተመለሰ በዛው ቁረይሾች በሰጡት ሁሉ መሰረት መጣ ሄዶ ያኔ ተራከበትን ነገር አደረሰ መካ ከዛም በኋላ
ተመልሶ ከነብያችን ጋር አለይሂ ሰላቱ ወሰላም መዲና መጥቶ እምነቱን ይዞ መዲና ተቀላቀለሳቸው ጋር ይባላል። ይሄን ነው እንግዲህ ነብያችን አለይሂ ሰላቱ ወሰላም ካስተማሩን አስደናቂ ነገሮችና አስገራሚ ከሌላው እምነት ተከታይ ጋር እንዴት መኖር እንዳለብን ተነሳራው ከአይሁዳው ጋር አልፎም ተርፎም ወሰንዩና ሙስሊኩ ጋር እንኳን በመሐበራዊ ኑሮ በመቻቻል ይሄንን ነው ያስተማሩን ያሳዩት። በሌላ ፕሮግራም ስምንገናይ ድረስ የዛሬውን ፕሮግራማችንን ተመልካቾቻችን እዚህ ላይ እንድናቆም እንገደዳለን። ወሰለላሁ ዐላ ነብይና መሐመድ ወዐላ አሊሂ ወሶሕቢሂ ወሰለም።